መዝሙረ ዳዊት መዝሙር 31 ኃጢአታቸው የተተወላቸው በደላቸውንም ሁሉ ያልቆጠረባቸው ብፁዓን ናቸው። እግዚአብሔር በደሉን የማይቆጥርበት በልቡም ሽንገላ የሌለበት ሰው ብፁዕ ነው። ሁል ጊዜ ከመጮሄ የተነሳ ዝም ብያለሁና አጥንቶቼ አረጁ። በቀንና በሌሊት እጅግ ከብዳብኛለችና እሾህ በወጋኝ ጊዜ ወደ ጉስቁልና ተመለስኩ። ኃጢአቴን ነገርኩ፣ በደሌንም አልሸሸኩም። ስለ ኃጢአቴ ወደ እግዚአብሔር ራሴን እከሳለሁ አልኩ፣ አንተም የልቤን ሽንገላ ተውልኝ። ስለዚህ ጻድቅ ሁሉ በምቹ ጊዜ ወደ አንተ ይጸልያል፣ ነገር ግን ብዙ የጥፋት ውሃ ወደ አንተ አይቀርብም። አንተ ካገኘችኝ ከዚህች መከራዬ መሸሸጊያዬ ነህ፣ ከከበቡኝም ታድነኝ ዘንድ ደስታዬ ነህ። አስተምርሃለሁ፣ በምትሄድባትም በዚህች መንገድ አጸናሃለሁ። ዓይኖቼን በአንተ ላይ አጸናለሁ፣ ወደ አንተ እንዳይቀርቡ በልባብና በልጓም ጉንጫቸውን እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። የኃጥአን መቅሰፍታቸው ብዙ ነው፣ በእግዚአብሔር የሚታመኑትን ግን ይቅርታ ይከባቸዋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ፣ ልባችሁም የቀና ሁላችሁ በእርሱ ተመኩ። መዝሙር 32 ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖችም ክብር ይገባል። እግዚአብሔርንም በመሰንቆ አመስግኑት፣ 10 አውታርም ባለው በገና ዘምሩለት። አዲስ ምስጋናንም አመስግኑት፣ በእልልታም መልካም ዝማሬ ዘምሩለት። የእግዚአብሔር ቃል እውነት ነውና ሥራውም ሁሉ በእምነት ነውና። እግዚአብሔር ጽድቅንና ምጽዋትን ይወዳል። የእግዚአብሔር ይቅርታው ምድርን ሞላ። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ። የባሕሩን ውሃ እንደ ረዋት የሚሰበስበው በቀላዮችም መዝገቦች የሚያኖረው። ምድር ሁሉ እግዚአብሔርን ትፈራዋለች፣ በዓለም የሚኖሩ ሁሉም ከእርሱ የተነሳ ይደነግጣሉ። እርሱ ተናግሯልና ሆኑ፣ እርሱ አዘዘ ተፈጠሩም። እግዚአብሔር የአሕዛብን ምክር ይመልሳል፣ የሕዝቡንም ሐሳብ ይመልሳል። የአለቆችን ምክራቸውን ያስረሳቸዋል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው። እግዚአብሔር አምላኩ የሚሆንለት ሕዝብ ብፁዕ ነው፣ እርሱ ለርስቱ የመረጠው ሕዝብ። እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች ሁሉ አየ። ከተዘጋጀው የመቅደሱ አዳራሽ ሆኖ በምድር ወደሚኖሩት ሁሉ ተመለከተ። እርሱ ብቻውን ልባቸውን የሠራ ሥራቸውንም ሁሉ የሚያውቅ እርሱ ነው። ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አይድንም። ፈረስም ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ። ነፍሳቸውን ከሞት ያድናታል፣ በራብም ጊዜ ይመግባቸዋል። ነፍሳችን እግዚአብሔርን ተስፋ ታደርገዋለች፣ ረዳታችንና መጠጊያችን እርሱ ነውና። ልባችን በእርሱ ደስ ይለዋልና፣ በቅዱስ ስሙም ታምነናልና። አቤቱ በአንተ እንደታመንን ምሕረትህ በላያችን ትሁን። መዝሙር 33 እግዚአብሔርን ሁል ጊዜ አመሰግነዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴም በእግዚአብሔር ትከብራለች፣ ገሮችም ይስሙ ደስም ይበላቸው። እግዚአብሔርን ከእኔ ጋር ከፍ ከፍ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታቸውም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እወቁም፣ በእርሱ የሚታመን ሰው ብፁዕ ነው። ለሚፈሩት ችግር የለባቸውምና ቅዱሳን ሁሉ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አልተቸገሩም። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችሁ ዘንድ
ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመንንም ለማየት የሚወድ ማን ነው? አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን ሻት ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃኑ ጆሮዎችም ወደ ልመናቸው ናቸውና መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉውን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር በልባቸው የዋሃን ለሆኑ ቅርብ ነው፣ በመንፈስ ትሑታን የሆኑትንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። የኃጥእ ሞቱ ክፉ ነው፣ ጽድቅንም የሚጠሉ ይጸጸታሉ። የባሪያዎቹን ነፍስ እግዚአብሔር ይቤዣል፣ በእርሱም የሚያምኑ ሁሉ አይጸጸቱም። መዝሙር 34 አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። ጋሻና ጦር ያዝ፣ እኔንም ለመርዳት ተነስ። ሰይፍህን ምዘዝ፣ የሚከቡኝንም ክበባቸው። ነፍሴን ረዳትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጎሳቆሉም። ክፋትን በእኔ ላይ የሚመክሩ ይፈሩ፣ ወደ ኋላቸውም ይመለሱ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔርም መልአክ ያስጨንቃቸው። መንገዳቸው ዳጥና ጨለማ ትሁን። የእግዚአብሔርም መልአክ ያሳዳቸው። በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና፣ ነፍሴን በከንቱ አበሳጭተዋታልና። ያላወቋት ወጥመድ ትምጣባቸው፣ የሸሸጓትም ወጥመድ ትያዛቸው። በዚህችም ወጥመድ ውስጥ ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች። አጥንቶቼ ሁሉ እንዲህ ይሉሃል፣ አቤቱ እንዳንተ ማን ነው? ድሃውን ከሚቀማው እጅ፣ ድሃውንና ችግረኛውንም ከሚነጥቀው እጅ ታድነዋለህ። የአመፃ ምስክሮች ተነሱብኝ፣ የማላውቀውንም በእኔ ላይ ተናገሩ። ስለ በጎ ፋንታ ክፉን መለሱልኝ፣ ሰውነቴንም ልጆችን አሳጧት። እኔስ ባሰቃዩኝ ጊዜ ማቅ ለበስኩ፣ ነፍሴንም በጾም አደከምኳት። ጸሎቴም ወደ ብብቴ ተመለሰ። ለወዳጆቼና ለወንድሞቼ እንደማደርግ አደረግኩ። እንደሚያለቅስና እንደሚተክዝ ራሴን ዝቅ ዝቅ አደረግኩ። በእኔ ላይ ተሰበሰቡ፣ ደስም አላቸው። ይገርፉኝ ዘንድ ተማከሩ፣ እኔ ግን አላወቅኩም። ተሰበሩ፣ አልደነገጡምም። ፈተኑኝ፣ በእኔ ላይም ዘበቱብኝ፣ ሳቁብኝም። ጥርሳቸውንም በእኔ ላይ አንቀጫቀጩ። አቤቱ እስከ መቼ ድረስ ትፈርድልኛለህ? ነፍሴን ከክፉ ሥራቸው፣ ብቸኝነቴንም ከአንበሶች አድናት። አቤቱ በታላቁ ጉባኤ ውስጥ እገዛልሃለሁ፣ በብዙ ሕዝብ መካከልም አመሰግንሃለሁ። በግፍ የሚጠሉኝ በላይ ደስ አይበላቸው፣ በከንቱ የሚጠሉኝና በዓይናቸው የሚጠቃቀሱብኝም። ለእኔስ ሰላምን ይናገሩኛልና በግርፋትም ያጠፉኝ ዘንድ ይመክራሉ። አፋቸውንም በእኔ ላይ አላቀቁ፣ እሰይ እሰይ በዓይናችን አየነው ይላሉ። አቤቱ አንተ እይ፣ ዝምም አትበል። አቤቱ ከኔ አትራቅ። አቤቱ ተነስ፣ ፍርዴንም አድምጥ። አምላኬ ጌታዬም በክርክሬ ጊዜ ተነስ። አቤቱ አምላኬ እንደ ጽድቅ ፍረድልኝ፣ በእኔም ላይ ደስ አይበላቸው። በልባቸውም በሰውነቴ ላይ እሰይ እሰይ አይበሉ፣ ዋጥ ነውም አይበሉ። በመከራዬ ደስ የሚላቸው ይፈሩ ይጎስቁሉም። በእኔ ላይ ነገርን የሚያበዙ እፍረትንና ጉስቁልናን ይልበሱ። ጽድቄን የሚወዷት ደስ ይበላቸው፣ ሐሴትንም ያድርጉ። የባሪያህን ሰላም የሚወዱ እግዚአብሔር ሁል ጊዜ ታላቅ ነው ይበሉ። ምላሴ ጽድቅህን ሁል ጊዜም ምስጋናህን ይናገራል። መዝሙር 35 ኃጢአተኛ ራሱን የሚያስትበትን ነገር ይናገራል፣ የእግዚአብሔርም ፍርሃት በዓይኖቹ ፊት የለም። በአንደበቱ ሸንግሏልና ኃጢአቱ ባገኘችው ጊዜ ይጠላታል። የአፉ ቃል አመፅና ሽንገላ ነው። በጎ ሥራን ይሠራ ዘንድ ማስተዋልን አልወደደም። በመኝታው አመፅን አሰበ፣ በሁሉ ነገር መልካም ባልሆነች መንገድ ቆሟል። ክፋትንም አይሰለቻትም። አቤቱ ምሕረትህ በሰማይ ነው፣
እውነትህም እስከ ደመናት ትደርሳለች። ጽድቅህም እንደ እግዚአብሔር ተራሮች ናት፣ ፍርድህም እጅግ ጥልቅ ናት። አቤቱ ሰውንና እንስሳን ታድናለህ። አቤቱ ምሕረትህን እንዳበዛህ የሰው ልጆች በክንፎችህ ጥላ ይታመናሉ። ከቤትህ ጠል ይረካሉ፣ ከደስታህም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን። ምሕረትህን በሚያውቁህ ላይ ጽድቅህንም በልበ ቅኖች ላይ ዘርጋ። የትዕቢት እግር አይምጣብኝ፣ የኀጢአተኛ እጅም አያውከኝ። ዓመፃን የሚያደርጉ ሁሉ በዚያ ይወድቃሉ፣ ይሰደዳሉ፣ መቆምም አይችሉም። መዝሙር 36 በክፉዎች ላይ አትቅና፣ ዓመፃንም በሚያደርጉ ላይ አትቅና። እንደ ሣር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ፈጥነው ይረግፋሉና። በእግዚአብሔር ታመን፣ መልካምንም አድርግ። በምድርም ያሳድርሃል፣ በሀብቷም ያሰማራሃል። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር ግለጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣታል። ለእግዚአብሔር ተገዛ አገልግለውም። በሕይወቱ ደስ ባለውና ዓመፃን በሚያደርግ ሰው ላይ አትቅና። መዓትን ተዋት፣ ቁጣንም ጣላት፣ እንዳትበድልም አትቅና። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ኀጢአተኛም ገና ጥቂት አይኖርም፣ ትፈልገዋለህ፣ ቦታውንም አታገኝም። የዋሆች ግን ምድርን ይወርሳሉ፣ በብዙም ሰላም ደስ ይላቸዋል። ኀጢአተኛ ጻድቁን ይመለካከተዋል፣ ጥርሱንም በእርሱ ላይ ያፋጫል። እግዚአብሔር ግን ይስቅበታል፣ ቀኑ እንደሚደርስ አስቀድሞ አውቋልና። ኃጥአን ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ፣ ድሃውንና ችግረኛውን ይገድሉ ዘንድ ልበ ቅኖችንም ይወጉ ዘንድ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውም ይሰበር። በእውነት ያለ ጥቂት ከብዙ የኃጥአን ሀብት ይበልጣል። የኃጥአን ኃይላቸው ይሰበራልና እግዚአብሔር ጻድቃንን ይደግፋቸዋል። የንጹሐንን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። በክፉ ዘመንም አያፍሩም፣ በራብ ዘመንም ይጠግባሉ። ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልምም፣ ጻድቅ ግን ይራራል ይሰጣልም። እርሱን የሚባርኩት ምድርን ይወርሳሉና የሚረግሙት ግን ይጠፋሉ። የሰው አካሄዱ ከእግዚአብሔር ዘንድ ይጸናል፣ መንገዱንም እጅግ ይወድለታል። ቢወድቅም አይደነግጥም፣ እግዚአብሔር እጁን ይዞ ይደግፈዋልና። ጎለመስኩ አረጀሁም፣ ጻድቅ ግን ሲጠፋ አላየሁም፣ ዘሩም እህልን አይቸገርም። ሁል ጊዜ ይራራል ያበድራልም፣ ዘሩም በበረከት ይኖራል። ከክፉ ሽሽ፣ መልካምንም አድርግ፣ ለዘላለምም ትኖራለህ። እግዚአብሔር ጽድቅን ይወዳልና ጻድቃኑንም አይጥላቸውምና ለዘላለም ይጠብቃቸዋል፣ ለንጹሐንም ይበቀልላቸዋል፣ የኃጥአንን ዘር ግን ያጠፋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፉ ጥበብን ይማራል፣ አንደበቱም ጽድቅን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ ሰኮናውም አይሰናከልም። ኃጢአተኛ ጻድቁን ይመለከተዋል፣ ሊገድለውም ይወዳል። እግዚአብሔር ግን በእጁ አይተወውም፣ በተፋረደውም ጊዜ አያሸንፈውም። እግዚአብሔርን ደጅ ጥናው፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል። ኃጥአንም ሲጠፉ ታያለህ። ኃጢአተኛን ከፍ ከፍ ብሎ እንደ ሊባኖስ ዛፍም ረዝሞ አየሁት። ብመለስ ግን አጣሁት፣ ፈለግኩት፣ ቦታውንም አላገኘሁትም። ቅንነትን ጠብቅ፣ ጽድቅንም እይ፣ ለሰላም ሰው ቅሬታ አለውና። ዓመፀኞች ግን በአንድነት ይጠፋሉ፣ የኃጥአንም ቅሬቶች ይጠፋሉ። የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው፣ በመከራቸውም ጊዜ ጠባቂያቸው እርሱ ነው። እግዚአብሔር ይረዳቸዋል ያድናቸዋልም፣ ከኃጥአንም እጅ ያወጣቸዋል ያድናቸዋልም፣ በእርሱ ታምነዋልና።
መዝሙር 37 አቤቱ በመዓት አትቅሰፈኝ፣ በመቅሰፍትም አትገስጸኝ። ፈላጾች ወግተውኛልና እጅንም በእኔ ላይ አክብደህብኛልና። ከቁጣ ፊት የተነሳ ለሥጋዬ ድህነት የለውም፣ ከኃጢአቴም ፊት የተነሳ ለአጥንቶቼ ሰላም የላቸውም። ኃጢአቴ ከራሴ ጠጉር በዝቶአልና እንደ ከባድ ሸክምም በላይ ከብዶአልና። ከስንፍናዬም ፊት የተነሳ አጥንቶቼ ሸተቱ በሰበሱም። እጅግ ጎሰቆልኩ ጎበጥኩም፣ ሁልጊዜም በትካዜ እመላለሳለሁ። ነፍሴ ስድብን ጠግባለችና ለሥጋዬም ድህነትን አጣሁ። ታመምኩ እጅግም ተሰቃየሁ፣ ከልቤም ሐዘን የተነሳ ጮኻለሁ። አቤቱ ፈቃዴ ሁሉ በፊትህ ነው፣ ጩኸቴም ካንተ አይሰወርም። ልቤ ደነገጠብኝ፣ ኃይሌም ተወኝ፣ የዓይኖቼም ብርሃን ፈዘዘብኝ። ወዳጆቼም ባልንጀሮቼም ባላጋራ ሆኑኝ፣ ከበውም ደበደቡኝ። ዘመዶቼም ተስፋ ቆርጠው ተለዩኝ። ነፍሴንም የሚሿት በረቱብኝ፣ መከራዬንም የሚፈልጉ ከንቱን ተናገሩ። ሁልጊዜም ያጠፉኝ ዘንድ በሽንገላ ይመክራሉ። እኔ ግን እንደማይሰማ ደንቆሮ፣ አፉንም እንደማይከፍት ዲዳ ሆንኩ። እንደማይሰማ ሰው በአፉም መናገር እንደማይችል ሰው ሆንኩ። አቤቱ በአንተ ታምኛለሁና፣ አቤቱ አምላኬ አንተ ስማኝ። የጠላቶቼ መዘባበቻ አታድርገኝ ብያለሁና። እግሬም ቢሰናከል በእኔ ላይ ብዙ ነገርን ይናገራሉ። እኔንም ይገርፉኝ ዘንድ አቆዩኝ። ቁስሌ ሁል ጊዜ በፊቴ ነውና በደሌን እናገራለሁና ስለ ኃጢአቴም እተክዛለሁ። ጠላቶቼ ሕያዋን ናቸው ይበረቱብኛልም፣ በአመፃም የሚጠሉኝ በዙ። በበጎ ፋንታ ክፉን የሚመልሱልኝ ጽድቅን ስለተከተልኩ ይከሱኛል። እንደ ርኩስ በድን ወንድማቸውን ጣሉ። አቤቱ አንተ አትጣለኝ፣ አምላኬ ከኔ አትራቅ። አቤቱ የመድኃኒቴ አምላክ ሆይ እኔን ለመርዳት ፍጠን። መዝሙር 38 በአንደበቴ እንዳልስት አፌን እጠብቃለሁ። ኃጥአን በፊቴ በተቃወሙኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልኩ። ዝም አልኩ፣ ራሴንም አዋረድኩ፣ ለበጎ ነገርም ዝም አልኩ። ቁስሌም ታደሰብኝ፣ ልቤም በውስጤ ሞቀብኝ። ከመናገሬም የተነሳ እሳት ነደደ፣ በአንደበቴም ተናገርኩ። አቤቱ ፍጻሜን አስታውቀኝ አልኩ። የዘመኔ ቁጥሮች ምን ያህል ናቸው? አውቀኝ ዘንድስ ለምን ወደ ኋላ እላለሁ? እነሆ ዘመዶቼን አስረጀሃቸው፣ አካሌም በፊትህ እንደ ኢምንት ነው። ነገር ግን የሰው ልጅ ሁሉ ከንቱ ነው፣ ሰው ሁሉ እንደ ጥላ ይመላለሳል። ነገር ግን በከንቱ ይታወካሉ፣ ያከማቻሉ፣ የሚሰበስቡለትንም አያውቁም። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግሥቴም ካንተ ዘንድ ነው። ከኃጢአቴ ሁሉ አዳንከኝ፣ ለሰነፎችም ስድብ አደረግከኝ። ዝም አልኩ፣ አፌንም አልከፈትኩም። አንተ ፈጥረኸኛልና መቅሰፍትን ከኔ አርቅ። ከእጅ ብርታት የተነሳ አልቄአለሁና። በተግሣጽህ ስለ ኃጢአቱ ሰውን ዘለፍከው፣ ሰውነቱንም እንደ ሸረሪት ቀለጥካት። ነገር ግን ሰዎች ሁሉ በከንቱ ይታወካሉ። አቤቱ ጸሎቴን ስማ፣ ልመናዬንም አድምጥ። ልቅሶዬንም አድምጥ፣ ቸልም አትበለኝ። እኔ በምድር ላይ መጻተኛ ነኝና እንደ አባቶችም ሁሉ እንግዳ ነኝና ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ። መዝሙር 39 እግዚአብሔርን በትዕግሥት ደጅ ጠናሁት፣ እርሱም ተመልሶ ሰማኝ፣ የልመናዬንም ቃል ሰማኝ። ከጥፋት ጉድጓድ ከረግረግ ጭቃም አወጣኝ። እግሮቼንም በዓለት ላይ አቆማቸው፣ አረማመዴንም አጸና። አዲስ ምስጋናን በአፌ ጨመረ፣ ይህም የአምላካችን ምስጋናው ነው። ብዙዎች አይተው ይፍሩ፣ በእግዚአብሔርም ይታመኑ። መታመኛው የእግዚአብሔር ስም የሆነ ወደ ከንቱ ነገር ወደ ቁጣና ወደ ሐሰትም ያልተመለከተ ሰው ብፁዕ ነው። አቤቱ አምላኬ ብዙ ታምራትን አደረግ፣ ሐሳብህንም ምንም የሚመስለው የለም። አወራሁ፣ ተናገርኩ፣ ከቁጥርም በዛ። መሥዋዕትንና ቁርባንን አልወደድኩም። ሥጋህን አንጻልኝ፣ የሚቃጠለውንና ስለ ኃጢአት የሚቀርበውን መሥዋዕት አልወደድኩም። በዚያን ጊዜ አልኩ፣
እነሆ መጣሁ፣ ስለ እኔ በመጽሐፍ ራስ ተጽፏል። አምላኬ ሆይ ፈቃድህን ለማድረግ መከርኩ፣ ሕግህም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅህን አወራው፣ እነሆ ከንፈሮችን አልከለከልክም። አቤቱ አንተ ጽድቄን ታውቃለህ፣ ቅንነትህን በልቤ ውስጥ አልሰወርኩም። ማዳንህንም ተናገርኩ፣ ይቅርታህንና ምሕረትህን ከታላቅ ጉባኤ አልሰወርኩም። አቤቱ አንተ ይቅርታህን ከኔ አታርቅ፣ ቸርነትህና እውነትህ ዘወትር ያግኙኝ። ቁጥር የሌላት ክፋት አግኝታኛለችና ኃጢአቶቼ ተገናኙኝ፣ ማየትም ተስኖኛል። ከራሴ ጠጉር ይልቅ በዙ፣ ልቤም ተወኝ። አቤቱ ታድነኝ ዘንድ ፍቀድ፣ አቤቱ እኔን ለመርዳት ተመልከት። ነፍሴን ለማጥፋት የሚወዱ ይፈሩ፣ በአንድነትም ይጎስቁሉ። በእኔ ላይ ክፋትን ለማድረግ የሚወዱ ወደ ኋላቸው ይመለሱ ይፈሩም። እሰይ እሰይ የሚሉኝ እፍረታቸውን ወዲያውኑ ይከፈሉ። አቤቱ የሚፈልጉ ሁሉ በአንተ ደስ ይበላቸው፣ ሐሴትን የሚያደርጉ ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ነው ይበሉ። እኔ ድሃና ምስኪን ነኝ፣ እግዚአብሔር ግን ያስብልኛል። አንተ ረዳቴና መድኃኒቴ ነህ፣ አምላኬ ሆይ አትዘግይ። መዝሙር 40 ለድሃና ለምስኪን የሚያስብ ብፁዕ ነው፣ እግዚአብሔር ከክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል። በጠላቶቹ እጅ አሳልፎ አይሰጠውም። እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውንም ሁሉ ከበሽታው የተነሳ ይለውጥለታል። እኔስ አቤቱ ይቅር በለኝ፣ አንተን በድያለሁና ለነፍሴ አስተስርይላት አልኩ። ጠላቶቼም በላይ ክፋትን ይናገራሉ። መቼ ይሞታል? ስሙስ መቼ ይሻራል? ይላሉ። ከንቱን የሚናገር ይግባና ይይ። ልቡ በላዩ ላይ ኃጢአትን ሰበሰበ። ወደ ሜዳ ይወጣል ይናገራልም፣ በእኔም ላይ ይተባበራል። ጠላቶቼም ሁሉ ይጠቃቀሱብኛል፣ በእኔ ላይም ክፋትን ይመክራሉ። የበደልን ነገር በእኔ አወጡ። የተኛ ሰው ከእንግዲህ ወዲህ አይነቃምን? ደግሞ የሰላሜ ሰው የታመንኩበት እንጀራዬን የበላ በእኔ ላይ ተረከዙን አነሳ። አንተ ግን አቤቱ ይቅር በለኝ፣ መልስላቸውም ዘንድ አስነሳኝ። ስለዚህ እንደ ወደድከኝ አወቅሁ፣ ጠላቶቼ በእኔ ደስ አላላቸውም። እኔን ግን ስለ የዋህነቴ ተቀበልከኝ፣ በፊትህም ለዘላለም አጸናኸኝ። የእስራኤል አምላክ እግዚአብሔር ይመስገን፣ ከዛሬ ጀምሮ እስከ ዘላለም ይሁን ይሁን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። መዝሙረ ዳዊት መዝሙር 41 ዋሊያ ወደ ውሃ ምንጮች እንደሚናፍቅ እንዲሁ ነፍሴ ወደ እግዚአብሔር ትናፍቃለች። ነፍሴ ወደ ሕያው አምላኬ ተጠማች። መቼ እደርሳለሁ? የአምላኬንስ ፊት መቼ አያለሁ? ዘወትር አምላክህ ወዴት ነው ይሉኛልና እንባዬ በቀንና በሌሊት ምግብ ሆነኝ። ይህን ሳስብ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ ገባለሁና። በዓልን የሚያደርጉ ሰዎች በምስጋናና በደስታ ቃል ሲያመሰግኑ ተሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ነፍሴ በእኔ ውስጥ ታወከች። ስለዚህ አቤቱ በዮርዳኖስ ምድር በአርሞኔምም በታናሹ ተራራ አስብሃለሁ። በፏፏቴህ ድምፅ ቀላይ ቀላይን ትጠራዋለች። ማዕበልህና ሞገድህ ሁሉ በላይ አለፈ። እግዚአብሔር በቀን ይቅርታውን ያዝዛል፣ በሌሊትም እርሱን ይናገራል። ከእኔ ዘንድ የሕይወቴ ብፅዓት ለእግዚአብሔር ነው። እግዚአብሔርን አልኩት፣ አንተ አምላኬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን ተውከኝ? ለምንስ አዝኜ እመለሳለሁ? ጠላቶቼ ሁሉ አጥንቶቼን እየቀለጣጠሙ ሰደቡኝ። ሁልጊዜ አምላክህ ወዴት ነው ይሉኛልና። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። መዝሙር 42 አቤቱ ፍረድልኝ፣ ከጽድቅ ከወጡ ሕዝብም በቀሌን ተበቀል።
ከአመፀኛና ከሸንጋይ ሰው አድነኝ። አንተ አምላኬ ኃይሌም ነህና ለምን ትተወኛለህ? ጠላቶቼ ቢያስጨንቁኝ ለምን አዝኜ እመለሳለሁ? ብርሃንህንና ጽድቅህን ላክ፣ እነርሱም ይምሩኝ። አቤቱ ወደ መቅደስህ ተራራና ወደ ማደሪያህ ይውሰዱኝ፣ ወደ እግዚአብሔር መሠዊያ። ጎልማስነቴንም ደስ ወዳሰኛት ወደ አምላኬ እገባለሁ። አቤቱ አምላኬ በመሰንቆ አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታወኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ። መዝሙር 43 አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሠራኸውን ሥራ ነገሩን። እጅህ ጠላትን አጠፋች፣ እነርሱንም ተከልክ። አሕዛብን አሰቃይሃቸው፣ አሳደድካቸውም። በጦራቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንድህ የፊትህም ብርሃን ነው እንጂ ይቅር ብልሃቸዋልና። አምላኬና ንጉሴ አንተ ነህ፣ ለያዕቆብ መድኃኒትን ያዘዝክ። በአንተ ጠላቶቻችንን ሁሉ እንወጋቸዋለን፣ በስምህም በላያችን የቆሙትን እናዋረዳቸዋለን። በቀስቴ የምታመን አይደለሁም፣ ጦሬም አያድነኝም። አንተ ግን ከከበቡኝ አዳንከን፣ የሚጠሉንንም ሁሉ አሳፈርካቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጣልከን አሳፈርከንም። አምላካችን ከሰራዊታችን ጋር አትወጣም፣ በጠላቶቻችን ዘንድ ወደ ኋላችን መለስከን። ጠላቶቻችንም ተነጣጠቁን። እንደ በጎች ሊበሉን ሰጠኸን፣ ወደ አሕዛብም በተንከን። ሕዝብህን ያለ ዋጋ ሰጠ፣ ለእልልታችንም ብዛት የለውም። ለጎረቤቶቻችን ስድብ፣ በዙሪያችንም ላሉ መሳቂያና መዘበቻ አደረግከን። ለአሕዛብ ተረት፣ ለሕዝቡም የራስ መነቅነቂያ አደረግከን። እፍረቴ ሁል ጊዜ በፊቴ ነው፣ እፍረት ፊቴን ሸፈነኝ። ከሚሳደብና ከሚላገድ ቃል የተነሳ ከሚከብ ጠላት ፊት የተነሳ ነው። ይህ ሁሉ በእኛ ላይ ደረሰ። አልረሳንህም፣ ኪዳንህንም አላፈረስንም። ልባችንም ወደ ኋላው አልተመለሰም፣ ፍለጋችንም ከመንገድህ ፈቀቅ አላለም። በክፉ ስፍራ አዋርደህናልና የሞት ጥላም ሰውሮናልና። የአምላካችንን ስም ረስተንስ ቢሆን እጃችንንም ወደ ሌላ አምላክ አንስተንስ ቢሆን እግዚአብሔር ይህን በተመራመረው ነበር። እርሱ ልባችን የሰወረውን ያውቃልና፣ ስለ እርሱ ሁል ጊዜ ገድሉናልና እንደሚታረዱም በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ለምንስ ፊትህን ከእኛ ትመልሳለህ? መከራችንንና ችግራችንንስ ለምን ትረሳለህ? ነፍሳችን በመሬት ላይ ተጎሳቁላለችና ሆዳችንም ወደ ምድር ትጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም ተቤዠን። መዝሙር 44 ልቤ መልካም ነገርን ተናገረ፣ እኔም ሥራዬን ለንጉሥ እናገራለሁ። አንደበቴ እንደ ፈጣን ጸሐፊ ብር ነው። ውበቱ ከሰው ልጆች ይልቅ ያምራል፣ ሞገስ ከከንፈሮች ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከ። ኃያል ሆይ በደም ግባትህና በውበትህ ሰይፍህን በወገብህ ታጠቅ። ስለ ቅንነትና ስለ የዋህነት ስለ ጽድቅም አቅና፣ ተከናወን፣ ንገስም። ቀኝህም በክብር ይመራሃል። ኃያል ሆይ ፍላጻዎቼ የተሳሉ ናቸው፣ አሕዛብ በበታች ይወድቃሉ፣ በንጉሥ ጠላቶች ልብ ውስጥ ይገባሉ። አምላክ ሆይ ዙፋንህ ለዘላለም ነው፣ በትረ መንግሥትህ የጽድቅ በትር ነው። ጽድቅን ወደድክ፣ ዓመፃንም ጠላ። ስለዚህ ከባልንጀሮችህ ይልቅ እግዚአብሔር አምላክህ የደስታ ዘይትን ቀባ። ከርቤና ሽቱ ዝባድም በልብሶች ናቸው። የንግሥት ሴቶች ልጆች ለክብርህ ናቸው። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች። ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንቢ። ወገንሽን የአባትሽንም ቤት እርሺ። ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና።
የጢሮስ ሴቶች ልጆች እጅ መንሻ ይዘው ይሰግዱለታል። የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማለላሉ። ለሐሴቦን ንጉሥ ሴት ልጅ ሁሉ ክብሯ ነው። በወርቀ ዘቦ ልብስ የተጎናጸፈችና የተሸፋፈነች ናት። በኋላዋ ደናግሉን ለንጉሡ ይወስዳሉ፣ ባልንጀሮቿንም ወደ አንተ ያቀርባሉ። በደስታና በሐሴት ይወስዷቸዋል፣ ወደ ንጉሥ እልፍኝም ያስገቧቸዋል። በአባቶችሽ ፋንታ ልጆችሽ ተወለዱልሽ፣ በምድርም ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ። ለልጅ ልጅ ሁሉ ስምሽን ያሳስባሉ። አቤቱ ስለዚህ ለዓለምና ለዘላለም አሕዛብ ያመሰግኑሃል። መዝሙር 45 አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራም ጊዜ ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባሕር ልብ ቢፈልሱ አንፈራም። ውኆቻቸው ጮኹ ደፈረሱም፣ ተራሮችም ከኃይሉ የተነሣ ተናወጡ። ፈሳሽ ወንዝ የእግዚአብሔርን ከተማ ደስ ያሰኛል። ልዑል ማደሪያውን ቀደሰ፣ እንዳትታወክም እግዚአብሔር በመካከሏ ነው። እግዚአብሔርም ፊት ለፊት ይረዳታል። አሕዛብ ደነገጡ፣ ነገሥታትም ተመለሱ። ልዑል ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውንም ተአምራት እንድታዩ ኑ። ከምድር ዳርቻ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጋሻንም ይቀጠቅጣል፣ በእሳትም የጦር መሣሪያን ያቃጥላል። ልብ አድርጉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። መዝሙር 46 አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን። ለርስቱ እኛን መረጠን፣ የያዕቆብን ውበት የወደደ እግዚአብሔር በእልልታ ጌታችንም በመለከት ድምፅ ዐረገ። ዘምሩ፣ ለአምላካችን ዘምሩ፣ ዘምሩ፣ ለንጉሣችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሠ፣ እግዚአብሔር በቅዱስ ዙፋን ላይ ይቀመጣል። የአሕዛብ አለቆች ከአብርሃም አምላክ ጋር ተሰበሰቡ፣ የምድር ኃይለኞች ለእግዚአብሔር ከፍ ከፍ ብለዋልና። መዝሙር 47 እግዚአብሔር ታላቅ ነው፣ በአምላካችን ከተማ በመቅደሱ ተራራ ምስጋናው ብዙ ነው። ለምድር ሁሉ ደስታን የሚያዝዝ የጽዮን ተራራዎች በመስህ በኩል ናቸው። የታላቁ ንጉሥ ከተማ ናት። በተቀበሏት ጊዜ እግዚአብሔር በረከቷን ያውቃል። እነሆ የምድር ነገሥታት ተሰብስበው በአንድነት መጥተዋል። እነርሱስ ይህን አይተው አደነቁ፣ ደነገጡ፣ ፈሩም። መንቀጥቀጥም ያዛቸው፣ እንደ ወላድም በዚያ አማጡ። በኃይለኛ ነፋስ የተርሴስን መርከቦች ትቀጠቅጣቸዋለህ። እንደ ሰማን እንዲሁ አየን። በሰራዊት ጌታ ከተማ በአምላካችን ከተማ እግዚአብሔር ለዘላለም ያጸናታል። አምላክ ሆይ በአሕዛብ መካከል ይቅርታን ተቀበልን። አምላክ ሆይ እንደ ስምህ እንዲሁም እስከ ምድር ዳርቻ ድረስ ምስጋናህ ነው። ቀኝህ ጽድቅን የተመላ ነው። አቤቱ ስለ ፍርድ የጽዮን ተራሮች ደስ ይላቸዋል፣ የይሁዳም ሴቶች ልጆች ሐሴት ያደርጋሉ። ጽዮንን ከበቧት፣ እቀፏትም፣ በቅጥሮቿም ተናገሩ። በብርታቷ ልባችሁን አኑሩ፣ በረከቷንም ትካፈላላችሁ። ለሚመጣውም ትውልድ ትነግሩ ዘንድ ለዓለምና ለዘላለም ይህ አምላካችን እንደሆነ እርሱም ለዘላለም ይጠብቀናል። መዝሙር 48 አሕዛብ ሁላችሁ ይህን ስሙ፣ በዓለም የምትኖሩም ሁላችሁ አድምጡ። የሰው ልጆች ባለጠጎችና ድሆች በየሀገራችሁ በአንድነት አፌ ጥበብን ይናገራል፣ የልቤም ሐሳብ ምክርን። በጆሮዬ ምሳሌ አደምጣለሁ፣ በበገናም ነገሬን እገልጣለሁ። ከክፉ ቀን ለምን እፈራለሁ?
ኃጢአት ተረከዜን ከበበኝ። በኃይላቸው የሚታመኑ በባለጠግነታቸውም ብዛት የሚኮሩ ወንድም ወንድሙን አያድንም፣ ሰውም አያድንም፣ ቤዛውንም ለእግዚአብሔር አይሰጥም። የነፍሱንም ዋጋ ለውጥ በዓለም የደከመ ለዘላለም ይድናል፣ ጥፋትን አያይምና። ጠቢባንን ሲሞቱ ባያቸው ጊዜ እንደዚሁ ልብ የሌላቸው ሰነፎች ይጠፋሉ፣ ገንዘባቸውንም ለሌሎች ይተዋሉ። መቃብራቸው ለዘላለም ቤታቸው ነው፣ ማደሪያቸውም ለልጅ ልጅ ነው። በየሀገራቸውም ስማቸው ይጠራል። ሰው ግን ክቡር ሆኖ ሳለ አላወቀም። ልብ እንደሌላቸው እንስሶችም ሆነ መሰላቸውም። በአፋቸው ሲወዱ ራሷ መንገዳቸው መሰናክላቸው ናት። እንደ በጎች ሞት በሲኦል ይጠብቃቸዋል። ቅኖችም በማለዳ ይገዟቸዋል። ረድኤታቸውም ከክብራቸው ተለይታ በሲኦል ትጠፋለች። ነገር ግን በሚወስዱኝ ጊዜ እግዚአብሔር ነፍሴን ከሲኦል እጅ ያድናታል። በበለጸገ ጊዜ የቤቱም ክብር በበዛ ጊዜ ሰውን አትፍራው። በሚሞት ጊዜ ከእርሱ ጋር ምንም አይወስድምና የቤቱም ክብር ሁሉ ከእርሱ ጋር አይወርድምና። በሕይወቱ ሳለ ሰውነቱ ደስ ብሏታልና ሰው መልካም ብታደርግለት ያመሰግንሃል። ወደ አባቶቹም ዓለም ይወርዳል። ከእንግዲህ ወዲህ ለዘላለም ብርሃንን አያይም። ሰው ግን ክቡር ሲሆን አላወቀም። ልብ እንደሌላቸው እንስሶችም ሆነ መሰላቸውም። መዝሙር 49 የአማልክት አምላክ እግዚአብሔር ተናገረ፣ ምድርንም ጠራት። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ የክብሩ ውበት ከጽዮንም እግዚአብሔር በግልጥ ይመጣል። አምላካችንም ዝም አይልም። እሳት በፊቱ ይነዳል፣ በዙሪያውም ብዙ አውሎ አለ። በላይ ያለውን ሰማይን ምድርንም በሕዝቡ ለመፍረድ ይጠራል። እንደ ሕጉ መሥዋዕትን የሚያቀርቡትን ጻድቃኑን ሰብስቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ስማኝ ልንገርህ፣ እስራኤልም እመሰክርብሃለሁ። አምላክስ እኔ አምላክህ ነኝ። ስለ መሥዋዕትህ የምዘልፍ አይደለሁም። የሚቃጠል ቁርባንህንም ሁል ጊዜ በፊቴ ነው። ከቤትህ ፍሪዳን ከመንጋህም ጊደርን አልወስድም። የዱር አራዊት ሁሉ የምድረ በዳ እንስሶችና ላሞች ሁሉ የኔ ናቸውና የሰማይ አዕዋፍ ሁሉ አውቃለሁ። የዱር ውበትም በእኔ ዘንድ አለ። ብራብም አልለምንህም፣ ዓለም ሁሉ በመላው የኔ ነውና። የፊርዳውን ሥጋ አልበላም፣ የፍየሉንም ደም አልጠጣም። ለእግዚአብሔር የምስጋናን መሥዋዕት ሰዋ፣ ለልዑልም ጸሎትህን ስጥ። በመከራህ ቀን ትጠራኛለህ፣ አድንህም አለው፣ አንተም ታከብረኛለህ። ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔንም በአፍህ ለምን ትወስዳለህ? አንተስ ተግሣጼን ጠላህ፣ ቃሌንም ወደ ኋላ መለስህ። ሌባውን ባየህ ጊዜ ከእርሱ ጋር ትሮጣለህ፣ ዕድል ፈንታህንም ከአመንዝሮች ጋር አደረግህ። አፍህ ክፋትን አበዛች፣ አንደበትህም ሽንገላን ተበተባት። ተቀምጠህ ወንድምህን ታማዋለህ፣ ለእናትህም ልጅ እንቅፋትን አኖርክ። ይህን አድርገህ ዝም አልኩህ። ኃጢአት አማረችህንም? እኔ እንዳንተ ሆን ዘንድ ጠረጠርክን? በፊትህ ቆሜ ልዝለፍህንም? እግዚአብሔርን የምትረሱ እናንተ ይህን አስተውሉ፣ አለዚያ ግን ይነጥቃል፣ የሚያድንም የለም። የከበረች መሥዋዕት አለች፣ እግዚአብሔር ማዳኑን ያሳየባት መንገድ በዚያ አለች። መዝሙር 50 አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት ኃጢአቴን ደምስስ። ከበደሌ ፈጽሞ ጠበኝ፣ ከኃጢአቴም አንጻኝ። እኔ በደሌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገርህ ትጸድቅ ዘንድ በፍርድህም ታሸንፍ ዘንድ። እነሆ በኃጢአት ተጸነስኩ፣ እናቴም በአመፃ ወለደችኝ። እነሆ እውነትን ወደድክ፣ የማይነገር ስውር ጥበብን አስታወቅከኝ። በሂሶጵ እርጨኝ ነጻም አለሁ፣ እጠበኝ ከበረዶም ይልቅ ነጭ ሆናለሁ። ሐሴትንና ደስታን አሰማኝ፣ የጻድቃን አጥንቶች ደስ ይላቸዋል። ከኃጢአቴ ፍትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስንም ከኔ ላይ አትውሰድብኝ። ደስታንና ማዳንህን ስጠኝ፣ በጽኑ መንፈስም አጽናኝ።
መንገድህን ለኃጥአን አስተምራቸው ዘንድ ዝንጎችም ወደ አንተ ይመለሱ ዘንድ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ደስ ይለዋል። አቤቱ ከንፈሮችን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድስ በሰጠሁ ነበር፣ የሚቃጠለውን መሥዋዕት አትወድም። የእግዚአብሔር መሥዋዕት የዋህ መንፈስ ነው፣ የተዋረደውንና የዋሁን ልብ እግዚአብሔር አይነቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምም ቅጽሮች ይታነጹ። የጽድቁን መሥዋዕት መባውንም የሚቃጠለውን መሥዋዕት በወደድክ ጊዜ ያንን ጊዜ በመሠዊያ ላይ ፍሪዳዎችን ይሰዋሉ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። መዝሙረ ዳዊት መዝሙር 51 ኃያል ሆይ በክፋት ለምን ትኰራለህ? ሁል ጊዜ ስለምን ትበድላለህ? ልብህ ኃጢአትን ያስባል፣ እንደ ተሳለ ምላጭ ሽንገላን አደረግ። ከመልካም ይልቅ ክፋትን፣ ጽድቅንም ከመናገር ይልቅ አመፃን ወደድክ። የሚያሰጥም የምላስ ነገርን ሁሉ ወደድክ። ስለዚህ እግዚአብሔር ለዘላለም ያፈርስሃል፣ ከቤትህም ይነቅልሃል ያፈልስሃልም፣ ሥርህንም ከሕያዋን ምድር። ጻድቃን አይተው ይፍሩ፣ በእርሱም ይሳቁ፣ እንዲህም ይበሉ፣ እግዚአብሔርን ረዳቱ ያላደረገ፣ በባለጠግነቱም ብዛት የታመነ፣ በከንቱ ነገርም የበረታ ያ ሰው እነሆ። እኔስ በእግዚአብሔር ቤት እንደ ለመለመ እንደ ወይራ ዛፍ ነኝ። ለዓለምና ለዘላለም በእግዚአብሔር ምሕረት ታመንኩ። አድርገህልኛልና ለዘላለም አመሰግንሃለሁ። በጻድቃንህንም ዘንድ መልካም ነውና ምሕረትህን ተስፋ አደርጋለሁ። መዝሙር 52 ሰነፍ በልቡ እግዚአብሔር የለም ይላል። ረከሱ፣ በበደላቸውም ጐሰቈሉ። በጎ ነገርን የሚያደርጋት የለም። እግዚአብሔርን የሚፈልግ አስተዋይ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተካክሎ በአንድነት በደለ፣ አንድስ እንኳን በጎ ነገርን የሚያደርጋት የለም። ሕዝቤን እንጀራን እንደ መብላት የሚበሉ ግፍ አድራጊዎች ሁሉ አያውቁም፣ እግዚአብሔርንም አይጠሩትም። እግዚአብሔር የግብዞችን አጥንቶች በትኗልና በዚያ የሚያስፈራ ሳይኖር እጅግ ፈሩ። እግዚአብሔር አዋርዷቸዋልና አፈሩ። መድኃኒትን ከጽዮን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። መዝሙር 53 አቤቱ በስምህ አድነኝ፣ በኃይልህም ፍረድልኝ። አቤቱ ጸሎቴን ስማኝ፣ የአፌንም ቃል አድምጥ። ባዕዳን በእኔ ላይ ቆመዋልና ኃያላንም ነፍሴን ሽተዋታልና እግዚአብሔርንም በፊታቸው አላደረጉትም። እነሆ እግዚአብሔር ይረዳኛል፣ ጌታዬም ነፍሴን ያድናታል። ክፋትን ወደ ጠላቶች ይመልሳታል፣ በእውነትም አጥፋቸው። ከፈቃዴ የተነሣ እሰዋልሃለሁ። አቤቱ መልካም ነውና ስምህን አመሰግናለሁ። ከመከራ ሁሉ አድኖኛልና ዓይኔም በጠላቶች ላይ አይታለችና። መዝሙር 54 አቤቱ ጸሎቴን አድምጠኝ፣ ልመናዬንም ቸል አትበለኝ። ተመልከተኝ ስማኝም። አዘንኩ፣ ደነገጥኩ፣ ተናወጥኩም። ከጠላት ድምፅ ከኃጢአተኛም ማሰቃየት የተነሣ አመፃን በላዬ መልሰውብኛልና ሊያጠፉኝም ተነስተውብኛልና። ልቤ በላዬ ደነገጠብኝ፣ የሞት ድንጋጤም መጣብኝ። ፍርሃትና እንቅጥቅጥ ያዙኝ፣ ጨለማም ሸፈነኝ። በርሬ አርፍ ዘንድ እንደ ርግብ ክንፍን ማን በሰጠኝ አልኩ። እነሆ ኮብልዬ በራኩ፣ በምድረ በዳም በኖርኩ። እንደ አውሎ ነፋስ ከሆነው ከነፍሴ መቅበዝበዝ የሚያድነኝን ተስፋ አደርገዋለሁ። አቤቱ አመፃንና ጠብን በከተማ ውስጥ አይቻለሁና አስጥማቸው፣ አንደበታቸውንም ቁረጥ። በቀንና በሌሊት በቅጥሯ ይከቧታል። አመፃና ድካም ኃጢአትም በመካከሏ ነው።
ሽንገላ ከአደባባዩ አይርቅም። ጠላትስ ቢሰድበኝ በታገዝኩ ነበር። የሚጠላኝም አፉን በላይ ከፍ ከፍ ቢያደርግ ከእርሱ በተሸሸኩ ነበር። አንተ ሰው፣ አንተ ግን እንደ ራሴ ነበርክ፣ ባልንጀራዬና የማውቅህ ወዳጅም ነበርክ። መብልን ከኔ ጋር በአንድነት ያጣፈጥክ ነበርክ። በአንድ ልብ ወደ እግዚአብሔር ቤት ተራመድን። ሞት ይምጣባቸው፣ በሕይወት ሳሉም ወደ ሲኦል ይውረዱ። ክፋት በማደሪያቸውና በመካከላቸው ነውና። እኔ ግን ወደ እግዚአብሔር ጮኽኩ፣ እግዚአብሔርም ሰማኝ። በማታና በጠዋት በቀትርም እናገራለሁ፣ አስረዳለሁ፣ ቃሌንም አይሰሙኝም። ከእኔ ጋር ካሉት ይበዛሉና ከሚቃረቡኝ ነፍሴን በሰላም አድናት። ቤዛ የላቸውምና እግዚአብሔርንም አልፈሩትምና። ዓለም ሳይፈጠር የነበረ እግዚአብሔር ሰምቶ ያጎሰቁላቸዋል። ፍዳን ለማምጣት እጁን ዘረጋ፣ ኪዳኑንም አረከሱ። ከፊቱም ቁጣ የተነሳ ተለያዩ፣ ልቡም ቀረበ፣ ቃሉም ከቅቤ ይልቅ ለሰለሰ። እነርሱ ግን እንደሚያሰጥም ማዕበል ናቸው። ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይመግብሃል። ለጻድቁም ለዘላለም ሁከትን አይሰጠውም። አንተ ግን አቤቱ ወደ ሞት ጉድጓድ አውረዳቸው። የደም ሰዎችና ሸንጋዮች ዘመናቸውን አያጋምሱም። እኔ ግን አቤቱ ታመንሃለሁ። መዝሙር 55 አቤቱ ሰው ረግጦኛልና ይቅር በለኝ፣ ሁልጊዜም ሰልፍ አስጨንቆኛል። ሁልጊዜ ቀኑን ሁሉ ጠላቶች የረገጡኝ፣ የሚዋጉኝ በዝተዋልና ፈራው። እኔ ግን አቤቱ ባንተ ታመንኩ፣ በእግዚአብሔር ቃሉን አከብራለሁ። በእግዚአብሔር ታመንኩ፣ አልፈራም። ሰው ምን ያደርገኛል? ሁልጊዜ ቃሎችን ይጸየፉብኛል። በእኔ ላይም የሚመክሩት ሁሉ ለክፉ ነው። ይሸምቁብኛል፣ ይሸሸጉኝማል። እነርሱም ተረከዜን ይመለካከታሉ፣ ሁልጊዜም ነፍሴን ይሸምቁባታል። በምንም ምን አታድናቸውም። አሕዛብን በመዓትህ ትጥላቸዋለህ። አምላኬ ሆይ ሕይወቴን እነግርሃለሁ፣ እንባዬንም እንደ ትእዛዝህ በፊትህ አኖርኩ። በጠራሁህ ጊዜ ጠላቶች ወደ ኋላቸው ይመለሱ። አንተ አምላኬ እንደሆንክ እነሆ አወቅሁ። በእግዚአብሔር ቃሌን አከብራለሁ፣ የተናገርኩትም በእግዚአብሔር ዘንድ ይከብራል። በእግዚአብሔር ታመንኩ፣ አልፈራም። ሰው ምን ያደርገኛል? አቤቱ የምስጋና ስእለት የምሰጥህ ከእኔ ዘንድ ነው። ነፍሴን ከሞት ዓይኖቼን ከእንባ እግሮቼንም ከድጥ አድነሃልና በሕያዋን ሀገር እግዚአብሔርን ደስ አሰኘው ዘንድ። መዝሙር 56 ይቅር በለኝ አቤቱ ይቅር በለኝ፣ ነፍሴ አንተን ታምናለችና ኃጢአት እስክታልፍ ድረስ በክንፎች ጥላ እታመናለሁ። ወደ ልዑል እግዚአብሔር ወደሚረዳኝ እግዚአብሔር እጮኻለሁ። ከሰማይ ልኮ አዳነኝ፣ ለረገጡኝም ውርደትን ሰጣቸው። እግዚአብሔር ቸርነቱንና ጽድቁን ላከ፣ ነፍሴን ከአንበሶች መካከል አዳናት። ደንግጬም ተኛሁ። የሰው ልጆች ጥርሳቸው ጦርና ፍላጻ ነው፣ አንደበታቸውም የተሳለ ሾተል ነው። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። ለእግሮቼ ወጥመድን አዘጋጁ፣ ሰውነቴንም አጎበጧት። ጉድጓድን በፊቴ ቆፈሩ፣ በውስጡም ወደቁ። ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። አመሰግንሃለሁ እዘምራለሁም። ክብሬ ይነሳ፣ በበገናና በመሰንቆ ይነሳ፣ እኔም ማልጄ እነሳለሁ። አቤቱ በአሕዛብ ዘንድ አመሰግንሃለሁ፣ በወገኖችም ዘንድ እዘምርልሃለሁ። ምሕረትህ እስከ ሰማይ ድረስ ከፍ ብላለችና ጽድቅህም እስከ ደመናት ድረስ። እግዚአብሔር በሰማያት ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። መዝሙር 57 በእውነት ጽድቅን ብትናገሩስ የሰው ልጆች ሁሉ በቅን ትፈርዳላችሁ።
በልባችሁ በምድር ላይ ኃጢአትን ትሰራላችሁና እጆቻችሁም ሽንገላን ይታታሉና። ኃጥአን ከማኅፀን ጀምረው ተለዩ፣ ከሆድም ጀምረው ሳቱ፣ ሐሰትንም ተናገሩ። ቁጣቸው እንደ እባብ መርዝ ነው፣ ጆሮአቸውም እንደ ደነቆረ እባብ። አዋቂ ሲደግምባት የአስማተኛውን ቃል እንደማትሰማ እግዚአብሔር ጥርሳቸውን በአፋቸው ውስጥ ይሰብራል። እግዚአብሔር የአንበሶችን መንጋጋቸውን ያደቃል፣ እንደሚፈስ ውሃ ይቀልጣሉ። እስከሚያደክማቸው ድረስ ፍላጻዎቹን ይገትራል፣ እንደሚቀልጥ ስም ያልቃሉ። እሳት ወደቀች፣ ፀሐይንም አላየኋትም። እሾኻችሁ ሳይታወቅ በትር ሆነ። ሕያዋን ሳላችሁ በመዓቱ ይጣችኋል። ጻድቅ በቀልን ባየ ጊዜ ደስ ይለዋል፣ በኃጢአተኛው ደምም እጁን ይታጠባል። ሰውም በእውነት ለጻድቅ ፍሬ ያለው፣ በእውነት በምድር ላይ የሚፈርድ አምላክ አለ ይላል። መዝሙር 58 አምላኬ ሆይ ከጠላቶች አድነኝ፣ በላይም ከቆሙት አስጥለኝ። ከአመፅ አድራጊዎች ታደገኝ፣ ከደም ሰዎችም አድነኝ። እነሆ ነፍሴን አድነዋታልና ብርቶችም በላይ ተነሱ። አቤቱ በበደሌም አይደለም በኃጢአቴም አይደለም፣ ያለ በደል ሮጥኩ ተዘጋጀሁም። ተነስ ተቀበለኝ እይም። አንተም አቤቱ የኃያላን አምላክ የእስራኤል ንጉሥ፣ አሕዛብን ሁሉ ጎብኛቸው ይቅርም በላቸው። አመፅ የሚያደርጉትን ሁሉ ግን አትማራቸው። ማታ ይመለሱ እንደ ውሾችም ይራቡ፣ በከተማም ይዙሩ። እነሆ በአፋቸው ይናገራሉ፣ ሰይፍም በከንፈሮቻቸው አለ። የምትሰማቸው አንተ ግን አቤቱ ትስቅባቸዋለህ፣ አሕዛቡንም ሁሉ ትንቃቸዋለህ። ኃይሌን ወደ አንተ አስጠጋለሁ፣ አንተ አምላኬና መጠጊያዬ ነህና። የአምላኬ ይቅርታው ይድረሰኝ፣ አምላኬ በጠላቶች ላይ አሳየኝ። ሕግህን እንዳይረሱ አትግደላቸው። አቤቱ አምላኬና ረዳቴ፣ በኃይልህ በትናቸው አዋርዳቸው። ስለ አፋቸው ኃጢአት ስለ ከንፈራቸውም ቃል በትዕቢታቸው ይጠመዱ። ከመርገማቸውና ከሐሰታቸው የተነሣ ፍጻሜያቸው ይታወቃል። ኋላ በሚመጣ መቅሰፍት ያልቃሉ። የያዕቆብም አምላክ እስከ ምድር ዳርቻ ድረስ እንዲገዛ ይወቁ። ማታ ይመለሱ እንደ ውሾችም ይራቡ፣ በከተማም ይዙሩ። እነርሱም መብል ለመፈለግ ይበተኑ፣ የጠገቡ እንደሆነም ያንጎራጉራሉ። እኔ ግን ለኃይልህ እቀኛለሁ፣ በምሕረትህም በማለዳ ደስ ይለኛል። በመከራዬ ቀን መጠጊያዬና አምባዬ ሆነኸኛልና አንተ ረዳቴ ነህ። ለአንተም ለአምላኬ እዘምራለሁ። አንተ አምላኬ መጠጊያዬ ነህና አምላኬ ምሕረቴም ነህና። መዝሙር 59 አቤቱ ጣልከን አፈረስከንም፣ ገረፍከን ይቅርም አልከን። ምድርን አናወጥካት አወካትም፣ ተናውጣለችና ቁስሏን ፈወስካት። ለሕዝብህ ጭንቀትን አሳይሃቸው፣ አስደንጋጩንም ወይን አጠጣህን። ለሚፈሩህ ምልክትህን ሰጠሃቸው፣ ከቀስት ፊት ያመልጡ ዘንድ። ወዳጆችህም እንዲድኑ በቀኝህ አድን፣ ስማኝም። እግዚአብሔር በመቅደሱ ተናገረ፣ ደስ ይለኛል፣ ምርኮንም እካፈላለሁ። የሸለቆ ቦታዎችን እሰፍራለሁ። ገለዓድ የኔ ነው፣ ምናሴም የኔ ነው። ኤፍሬም የራሴ መጠጊያ ነው። ይሁዳ ንጉሴ ነው። ካህን ሞዓብም ተስፋዬ ነው። በኤዶምያስ ላይ ጫማዬን እዘረጋለሁ፣ ፍልስጤምም ይገዙልኛል። ቅጥር ወዳለባት ወደ ጽዮን ከተማ ማን ይወስደኛል? ማንስ እስከ ኤዶምያስ ይመራኛል? አቤቱ የጣልከን አንተ አይደለህምን? አምላካችን ሆይ ከሰራዊታችን ጋር አትወጣም። በመከራችን ረድኤትን ስጠን፣ በሰውም መታመን ከንቱ ነው። በእግዚአብሔር ኃይልን እናደርጋለን፣ እርሱም የሚያስጨንቁንን ያዋርዳቸዋል። መዝሙር 60 አምላኬ ሆይ ልመናዬን ስማኝ፣ ጸሎቴንም አድምጥ።
ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኻለሁ። በድንጋይ ላይ ከፍ ከፍ አደረግከኝ። በጠላት ፊት ጽኑ ግንብ ነህ። ተስፋዬም ሆነኸኛልና መራኸኝ። በድንኳንህ ለዘላለም እኖራለሁ፣ በክንፎችህ ጥላም እጋረዳለሁ። አምላኬ አንተ ጸሎቴን ሰምተሃልና ለሚፈሩህም ርስትን ሰጥሃቸው። ለንጉሥ ከቀን በላይ ቀንን ትጨምራለህ፣ ዓመታቱም ከትውልድ ወደ ትውልድ ይሆናሉ። በእግዚአብሔርም ፊት ለዘላለም ይኖራል። ይቅርታውንና ጽድቁን ማን ይፈልጋል? እንዲሁ ለስምህ ለዘላለም እዘምራለሁ፣ ምኞቴን ሁል ጊዜ ትሰጠኝ ዘንድ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን።